ከሀገር ውስጥና ከውጪ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ሁለተኛው የቴሌኮም ጨረታ በመጪው አዲስ ዓመት መጀመሪያ ላይ ይወጣል ስለመባሉ አዲስ አበባ ከአፍሪካ ለኑሮ ውድ ከሆኑ 15 ከተሞች ቀዳሚ መባሏን እንዲሁም በከውጪ ደግሞ በአፍሪካ ጀማሪ ቢዝነሶች ከአጉሪቱ ውጪ ባሉ ድጋፎች ላይ መመስረታቸው ስጋት ነው ስለመባሉ የሩሲያ ነዳጅን የተመለከተ በዝርዝር ደግሞ የካፒታል ገበያን በኢትዮጵያ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ሰብሎንጌ ይልቃልኝ በዝርዝር መልሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃ በአጫጭር የቢዝነስ መረጃችን እንጀምራለን። ቀዳሚ የምናደርገው ደግሞ የቴሌኮም ድርጅት ጨረታን የተመለከተ ነው የሚሆነው። በመጪው ዓመት ለሁለተኛው አዲስ የቴሌኮም ድርጅት ጨረታ ይወጣል ነው የተባለው። በኢትዮጵያ ሁለተኛው አዲስ የቴሌኮም አገልግሎት አቅራቢም ይሆናል። ይህም ድርጅት በመጪው ዓመት 2015 ይፋ እንደሚያደርግ የኢትዮጵያ ኮሙኒኬሽን ባለስልጣን አስታውቋል። በቀጣይ ይወጣል የተባለው የቴሌኮም ኩባንያ ጨረታ ከዚህ ቀደም መስከረም ወር ላይ ወጥቶ እንደነበር የሚታወስ ሲሆን በተለያዩ ሀገራዊና ወቅታዊ ሁኔታዎችና ፍላጎቶች ባላቸው ኩባንያዎች ጥያቄ ሳቢያ ሊራዘም መቻሉን የኢትዮጵያ ኮሙኒኬሽን ባለስልጣን ዋና ዳይሬክተር ባልቻሬባ ለኢትዮ ቢዝነስ ገልጸውልናል። በአሁኑ ወቅትም ጨረታውን ለማውጣት የሚያስችሉ አስፈላጊ ቅድመ ዝግጅቶች እየተከናወኑ መሆናቸውንና ሀገራዊና ዓለም አቀፋዊ ሁኔታዎች ሲስተካከሉ በ2015 መጀመሪያ አካባቢ ጨረታው ይወጣል ተብሏል። ኢትዮ ቴሌኮም ላለፉት 127 ዓመታት በኢትዮጵያ በብቸኝነት የቴሌኮም አገልግሎት ሲሰጥም ቆይቷል። በቅርቡ ይወጣል የተባለው ጨረታም በሀገሪቱ ሶስተኛው ቴሌኮም ድርጅትም ያደርገዋል። በኢትዮጵያ በቅርቡ ጨረታ ያሸነፈውን ጨምሮ ሁለተኛው አዲስ የቴሌኮም ኩባንያ ነው የሚሆነው። ባለፈው ዓመት ዓለም አቀፍ ጥምረት ለኢትዮጵያ የተሰኘው ሳፋሪኮም ኢትዮጵያ የወጣውን ጨረታ ማሸነፉ የሚታወስ ነው። አሁን ላይ አስፈላጊ የመሰረተ ልማት ስራዎችን እያከናወነ ሲሆን በቅርቡም ወደ ስራ ይገባል ተብሎ ይጠበቃል። ኢትዮጵያ የቴሌኮም ዘርፉን ለውጭ ኩባንያዎች ክፍት ማድረጓ ጥራት ያለው የቴሌኮም አገልግሎት ለዜጎች ለማድረስ እንደሚያስችል፣ ሌላኛው ደግሞ ለኢኮኖሚያዊ እንቅስቃሴ ቃሲዎች መሳለጥና ዘርፈ ብዙ ጠቀሜታ እንደሚኖረውም እየተነገረ ነው የሚገኘው። አሁን ደግሞ እስኪ መዲናችን አዲስ አበባን የተመለከተ አንድ መረጃ እናካፍላችሁ። አዲስ አበባ እንግዲህ ከአፍሪካ ለኑሮ ውድ ከሆኑ ከተሞች ቀዳሚ ተብላለች። ከሰሞኑ በወጣው መረጃ መሰረት የአፍሪካና የኢትዮጵያ መዲና የሆነችው አዲስ አበባ ለኑሮ ውድ ከተባሉ 15 የአፍሪካ ከተሞች ቀዳሚ ስለመሆኗ ነው እየተዘገበ የሚገኘው። የኑሮ ውድነቱ መለኪያ በመስፈርትነት የተቀመጡትም ለሰው ልጅ መሰረታዊ ፍላጎቶች የሆኑትን ምግብና አልባሳትን ጨምሮ ሰዎች ለመዝናናት እንዲሁም የጤና አገልግሎት ለመሸፈን የሚጠይቁትን ወጪዎች ያካተተ ነው። በዚህም መሰረት እንግዲህ እውቁ የጀርመን የመረጃ አጠናቃሪ ድርጅት ስታስቲካንን ጠቅሶ ቢዝነስ ኢንሳይደር እንዳስነበበው አዲስ አበባ ከ15 ለኑሮ ውድ ከሆኑ ከተሞች በአንደኝነት አስቀምጧታል። እንደ ዘገባው አዲስ አበባ ከሌሎች የአፍሪካ ከተሞችም ሆነ ከምስራቅ አፍሪካ ከተሞች የመሰረታዊ ፍላጎቶች ዋጋ በእጅጉ የተጋነነ ዋጋ የሚጠየቅባት ከተማ ናት ያለ ሲሆን በንጽጽርም 58.92 የተመዘገበበት ነው። እንግዲህ በዚህ መረጃ መሰረት በዝርዝሩ ከተካተቱ 15 ሀገራት ውስጥም 8ቱ ከሁለት ሀገራት ሲሆኑ ከደቡብ አፍሪካና ከሞሮኮም ከእያንዳንዳቸው 4 ከተሞችም ይገኙበታል። በሀገራችን ተገንብተው ወደ ስራ ከገቡ የኢንዱስትሪ ፓርኮች መካከል የደብረ ብርሃን ኢንዱስትሪ ፓርክ አንዱ ነው። የደብረ ብርሃን ኢንዱስትሪ ፓርክ ባለፉት 6 ወራት ከ24 ሚሊዮን ዶላር በላይ የውጭ ምንዛሬ አግኝቷል። ከሁለት ዓመት በፊት ወደ ስራ የገባው የደብረ ብርሃን ኢንዱስትሪ ፓርክ የተለያዩ ፋብሪካ ምርቶችን በማምረት ላይ ነው የሚገኘው። ገቢው የተገኘው ፓርኩ ባለፉት 6 ወራት ባመረታቸው የተለያዩ ምርቶች ሲሆን ፓርኩ በውስጡ ያሉት 8 ሼዶች ሁሉም በባለሀብቶች ተይዘው የተሰራባቸው ነው የሚገኘው። ፓርኩ በግማሽ ዓመቱ ከ21 ሚሊዮን ዶላር በላይ የሚያወጣ ተኪ ምርትም ማምረቱንም ነው የተነገረው። ፓርኩ በ6 ወራት ለ687 ዜጎች የስራ እድል፣ በአጠቃላይ 1732 ሰራተኞችም አሉት።